The target vocabulary for this video is assimilate. Assimilate የሚለው ይህ ቃል በአማርኛ መረዳት ማለት ነው። መረዳት. Okay, let's look at one example. Children assimilate new information very quickly. Children assimilate new information very quickly. ኦኬ በዚህ የምትመለከቷቸው በርካታ ቃላት አሉ እዚህ አረፍተ ነገር ውስጥ children assimilate new information very quickly እነዚህን አንድ ባንድ ትርጉማቸው ምን እንደሆነ አብረን ለማጥናት እንሞክር children ህፃናት ማለት ነው all right assimilate ይህ ደግሞ ከላይ ጽፌዋለሁ መረዳት fully understand ማለት ነው new አዲስ information የሚለው ይህ ደግሞ መረጃ okay very በጣም ማለት ነው very big በጣም ትልቅ Okay, then quickly. በፍጥነት አሁን እዚህ ጋር ቪዲዮውን ታቆምና ከላይ children assimilate new information very quickly የሚለውን ይሄንን አረፍተ ነገር በአማርኛ መጀመሪያ ለመግለጽ ትሞክራላችሁ ከዛ በኋላ መልሱን ያስቀምጥላችኋለሁ Alright, so ከሞከራችሁት እንግዲህ አብረን እንስራው Children assimilate new information very quickly. ይህ ማለት ምን ማለት ነው? ህፃናት አዲስ መረጃን በፍጥነት ይረዳሉ ወይም ህፃናት አዲስ መረጃን በጣም በፍጥነት ይረዳሉ ሁለቱም ይሆናል ኦኬ ህፃናት አዲስ መረጃን በፍጥነት ይረዳሉ ኦኬ በዚህ አይነት መልኩ ከገለጻችሁት ትክክልናችሁ በሚቀጥለው ደግሞ አዲስ ቃል ይጀላችሁን መጣና ጥናታችንን እንቀጥላለን እስከዛ በያላችሁበት መልካም ጥናት እንዲሆንላችሁ እመኛለሁ ቻው